በስማብ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚቀርብልንን ከተለያዩ ከተዋህዶ ምንጮች እያወጣን የምንሰማውን የምናደምጠውን በልባችን ማሳድሮ ለፍሬ ያድርግልን እያል የምንከታተለውን ማህደረ ተዋህዶ ምዕራ ግብራችን ነው በመከታተል ላይ የምንገኘው እግዚአብሔር አምላካችን ሁላችንንም በያለንበት እኛ ከማናቀው እሱ ከሚያቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆችን ቀንድ አግም እንድናያት ስለፈቀደልን ክብርና ምስጋና ለሱ ለአምላካችን ከጠዋት እስከ ማታ ከዘላለም እስከ ዘላለም ከአጥናፍ እስከ አጥናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ ድረስ ይሁን የሁላችንእናት የሁላችን መቤት ንጽተ ቅድስተ ቅዱሳን አማላጅቱም ስሟ የከበር የተመሰገነ ይሁን አብርሃም ይስቅና ያዕቆብን በተመለከተ ዋኖቻችሁን አስቡ በሚል ከዋኖቻችን እነዚህ አርስተ አበው ደግሞ ተቀዳሚዎች ናቸውእና በመጽሐፍ ቅዱስም ደግሞ ታሪካቸው እናገኛለን እና ከዚሁ ከህይወታቸው በመነሳት ከብዙ በጥቂቱ ከሙሉ በከፊሉ መጽሐፍ ቅዱስ የሚነግረንን በመከታተል ላይ እንገኛለን የደጎ የአብርሃምን የልጁ የይስቅን እንዲሁም ደግሞ የዕቆብን ደግሞ ዛሬ የምንከታተለው ይሆናል የሁለቱን አድምጠን ነበር አሁን ደግሞ ያቆብን በተመለከተ እንዲሁ መጽሐፍ ቅዱስ የሚነግረንን ከተለያዩ ምንጮች በተለይም ከትርጓሜም እንደዚሁ በመነሳት የምናደምጠው የምንከታተለውን አሁን የምናደምጠው በተለይ ታሪኩን ወይም ደግሞ ይህን መልእክት በምናደምጥበት ጊዜ የሶስቱም ተያያዥነት ስላለው ስለ ይስቅ ስናነሳ ያዕቆብ ማብሮ ተደምሮ ይነገራል ስለ አብርሃም ስናነሳ ስለ ልጁ ይስቅ የሆነውን ነገር ስላለ ምናልባት እንደ አንዳንድ ተደጋጋሚ የሚመስሉ ነገሮች ቢኖሩም ግን ታሪኩ ወጥነት ባለው ስለ እያንዳንዳቸው ማወቅ ስለሚገባን በዚህ መልኩ ነው እንግዲህ ዛሬ ያዕቆብን ብቻ አንስተን የምንነጋገረው እግዚአብሔር አምላካችን አሁንም እንዲያስተምር እንዲመክረን ፈቃዱ ይሁንልን ያዕቆብ ማለት ተረከስን ይይዛል ማለት ነው ሪዘ ፍጥረት ምራፍ 25 ቁጥር 19 አባታችን ያዕቆብ ከእግዚአብሔር ጋር ሲታገል አድሮ ካሸነፈ በኋላ እግዚአብሔር ስሙን ለውጦት እስራኤል ብሎታል ትርጉሙም ከእግዚአብሔር ጋር ይታገላል ያሸንፍማል ማለት ነው ዘፍጥረት 32 ከቁጥር 22 32 የያዕቆብ አባታችን አባቱ ይስሐቅ አርባ ዓመት በሆነው ጊዜ የላባ እህት የምትሆን በሶሪያ ወንዞች መካከል የሚኖር የሶሪያውን ሰው የባቱ ልጅ ርብቃን አግብቶ ያቆብን ወለደ ለ ዓመት ያህል ርብቃ መካን ሆና ከኖረች በኋላ በአንድ ቀን ሮካቤ መንታ ልጆችን ፀንሳ ይስቅ 6 ዓመት በሆነው ጊዜ ሁለት ወንዶች ልጆችን ኤሳውንና ያዕቆብን ወለደች እነርሱም በእናታቸው ማፀን ሳሉ ይጣሉ ነበር ባደጉም ጊዜ ኤሳው አደን የሚያውቅ ሲሆን ያዕቆብ ከቤት የሚውልቅ ምጥል ሆነ ይሳቅም አርጅቶ ነበርና ኤሳው ከዱር አድኖ የሚያመጣለትን ስለሚመገብ ኤሳውን ይወደው ነበር ርብቃም ደግሞ ከኤሳው ይልቅ ያዕቆብን ተወደው ስለነበር የምስር ወጥ ተሰራለታለች አንድ ቀን ኤሳው አደን ውሎ ርቦት ደክሞት ከዱር ሲመጣ ያዕቆብን ከምስር ወጡ እንዲሰጠው ለመነው እርሱም እልቅናህን ስጠኝና እሺ ይሰጠሃለው አለው ኤሳውም እኔ በረሃብ ከምሞት በኩር መሆን ምን ይጠቅመኛል ያውን ልውሰደው አለው ያዕቆብም እልቅናውን በመሐላ ካጸናለት በኋላ ዳቦውን ንፍሮውን የምስር ወጡንም በእንጀር አድርጎ ሰጠው ኤሳውም በልቶ ጠጥቶ ሄደ ይኸውም ኤሳው የአይሁድ ያዕቆብ የምእመናን አሕዛብ ምሳሌ ናቸው ኤሳው መብሉን ወዶ እልቅናው እንደሸጠ ሁሉ አይሁድም መሥዋዕተ ኦሬትን ወደው በኩርናቸውን ለምእመናን አሕዛብ አሳልፈው ሰጥተዋል ይሳቅም አርጅቶ አይኖቹ ፈዘው የማያይ ከሆነ በኋላ ታላቁ ልጁ ኤሳውን ጠርቶ ወደ በረሃ ሄዶ የሚወደውን ምግብ አድኖ እንዲያመጣለ ላከው ኤሳውም ወደ አደን ሲሄድ ርብቃ ታናሹን ልጇን የምትወደውን ያዕቆብን ሁለት የበግ ጠቦቶችን አባቱ እንደሚወደው አድርጎ እንዲያዘጋጅና እንዲመረቅ ነገረችው እርሷም የኤሳውን ልብስ አለበሰችው ወደ አባቱም ገብቶ ምግቡን አቅርቦ ተመረቀ በረከትንም ተቀበለ ይስቅም ሲዳስሰው የኤሳውን ልብስ ለብሶ ስለነበር ያዕቆብ እንደሆነ አላወቀውም ነበር ያዕቆብም አባቱ ከመረቀው በኋላ ወጥቶ ሄደ ኤሳውም አደን ከዋለበት ተመልሶ መጣና ለአባቱ አድኑ ያመጣውን አቀረበለት ይሳቅም የኤሳውን ማንነት ካወቀና ያዕቆብም እንደዋሻው አወቀ ጥንቱንም ተጠራጥሮ ነበርና በዚህም ጊዜ እጅግ ደነገጠ ለወንድምህ ጌታ ሆነው እርሱም ይገዛልህ የሚረግምህ የተረገመ ይሁን ብሎ መርቆታልና ኤሳውም አባቱን ለእኔ ያስቀርህልኝ ምርቃት የለምን ምርቃት አንዲት ብቻ ናትን እያለ በመጮ ምሮ አለቀሰ አባቱም ለወንድም ተገዛ ነገር ግን የወንድምህን አገዛዝ ካንተ ልታርቅ ብትወድ እርሱን ተለማመጠው ሲለው ኤሳው አባቱ ሞቶ ወንድሙን የሚበቀልበትን ቀን ተመኘ ርብቃም ይህን ስትሰማ ያዕቆብን በካራን ወደሚኖረው ወንድማ ወደ ላባ ዘንድ ሄዶ የወንድሙ ቁጣ አስኪበር በዚያ እንዲቀመጥ ነገረችው ይሳቅም ያዕቆብን ጠርቶ ከከነአን ሴቶች ውስጥ ሚስት እንዳያገባ ይልቁንም ከአጎቱ ከላባ ልጆች ውስጥ አንዷን እንዲያገባ ከነገረው በኋላ እግዚአብሔር ዘሩ እንዲያበዛለት መርቆ ላከው ያዕቆብም ወንድሜ ቢከተለኝ አውሬ ቢመጣብኝ እያለ እየፈራ ወደ ካራን ሄደ ሲመሽም ከአንድ ቦታ አድሮ ድንጋይ ተንተርሶተኛ በዚያችም ሌሊት በራይ የወርቅ መሰላል ተተክሎ ከምድር እስከ ሰማይ ደርሶ ቅዱሳን መላእክት በእርከኑ ሲወጡበት ሲወርዱበት በላዩም እግዚአብሔር ተቀምጦ አየ የአብርሃምና የይስቅ ፈጣሪ እኔ ነኝና ወንድሜ ይገለኛል እንደ ወጣሁም እቀራለሁ ብለ አትፍራ እኔ በረዴት ካንተ ጋር ነኝ አለው ልጆቹም በዝተው ምድርን በአራቱ ማዕዘን እንደሚሞሏት አሕዛብም ሁሉ በእርሱና በልጆቹ እንደሚባረኩ ነገረው ያዕቆብም ከእንቅልፉ ነቅቶ ያደረባትን ቦታ እግዚአብሔር ቆሞባት መላእክት ሲወጡባት ሲወርዱባት አይቷታልና ይች የሰማይ ደጅ ናት ብሎ ስሟን ቤቴል አላት ትርጓሚውም የእግዚአብሔር ቤት ማለት ነው ትራስ አድርጎት የነበረውንም ድንጋይ አንስቶ ሀውልት አድርጎ ካቆማት በኋላ በራሷ ላይ ዘይት አፈሰሰባት ይኸውም ምሳሌ ነው ያዕቆብ የጌታችን የወርቁ መሰላል የረድኤት እርከኑ ብዙ መሆኑ በብዙ ወገን እረዳሃለሁ ሲል ነው መላእክት ሲወጡባት ሲወርዱባት ማየቱ እኔ ስረዳህ መላእክትም አብረው ይረዱሃል ሲል ነው መሰላሉ በድንጋ ላይ መሆኑ በጽኑ ረድኤት እረዳሃለሁ ሲል ነው አንድም መሰላሏ የመቤታችን ምሳሌ ናት ወርቁ የንጽህናዋ የቅድስናዋ ምሳሌ ሲሆን የመሰላሏ እርከኗ ብዙ መሆኑ የመቤታችን የሀብቷ የማዕረጓ ምሳሌ ነው መሰላሏ ከምድር እስከ ሰማይ ተተክላ ማየቱ የልዕልን ድንጋዩ የትንቢተ ነቢያት ምሳሌ ሲሆኑ መሰላሏ በድንጋይ ላይ ተተክላ ጸንታ ማየቱ እመቤታችን በነቢያት ትንቢት ጸንታ የመኖረዋ ምሳሌ ነው መሰላሏን መላእክት ሲወጡባት ሲወርዱባት ማየቱ አለማቸውን ጌታችንን በጸነሰች ጊዜ መላእክት ማህፀኗን አለም አድርገው ቅዱስ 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 እያሉ የማመስገናቸው ምሳሌ ነው ጌታችንን በመሰላሉ ላይ በዙፋን ተቀምጦ ማየቱ እመቤታችን ጌታችንን በሰውነቱ ስትሸከመው እርሱም በመለኮትነቱ ይሸከማታልና ነው አንድም ያዕቆብ የሊቃ ነጳጳሳት የጳጳሳት ድንጋዩ የታቦት ዘይቱ የሜሮን ምሳሌ ሲሆኑ በድንጋዩ ላይ መሰላል በመሰላሉ ላይ ጌታችን መታየቱ የጌታችንና የመቤታችን ስም በታቦት ላይ የመጻፉ ምሳሌ ነው ዛሬም የጌታችንና የመቤታችን ስም ያልተጻፈበት ታቦት ሊቀደስበትና ሊሰገድበት አይገባም ያዕቆብም ሲነጋ አጎቱ ላባ ዘንድ ሄደ አሻግሮም ሲመለከት የውሃውን ጉድጓድ አየ የውሃውም ጉድጓድ በድንጋይ ተገጥሞ በድንጋዩ ላይ ሰላሳ በጎች ተኝተው ነበር በጎቹን ከዚያ ያጠጧቸው ነበርና እረኞቹም ትልቁን ድንጋይ አንስተው በጎቹን ያጠጧቸውና ከጨረሱም በኋላ ትልቁን ድንጋይ መልሰው ይገጥሙት ነበር ያዕቆብም ከረኞቹ ጋር እየተነጋገረ እያለ ያጎቱ ልጅ ራሄል የአባቷን በጎች ይዛ መጣችና ያዕቆብ ድንጋያውን አንስቶ ያጎቱን በጎች አጠጣቸው ከእርሷም ጋር ወደ ቤት ሄደ ይኸውም ምሳሌ ነው ያዕቆብ የጌታችን በጎቹ የምእመናን ድንጋዩ የረፍተ ዘመን እረኞቹ ደግሞ የነቢያት የካህናት ውሃው የጥምቀት ምሳሌ ናቸው በጎቹ ውሃው በድንጋይ ተዘግቶ ሳለ ዙሪያውን ከበው መተኛታቸው አምስት መቶ ዘመን እስኪፈጸም ድረስ አረፍተ ዘመን ገጥቷቸው ተስፋ ጥምቀትን እየሰሙ ደጅ ሲጦኑ የመኖራቸው ምሳሌ ነው እረኞች ከዚያ አስቀድመው ድንጋያውን አንስተው በጎቹን ውሃ መጠጣታቸው ወይም ማጠጣታቸው በጎቹን ውሃ መጠጣታቸው ነቢያት መስዋዕት ሰውተው ምንዛ ረጭተው አፋዊ ኃጢአት የማስተሰሪያቸው ምሳሌ ነው አንድም ነቢያት የጥምቀትን ነገር ተናግረዋልና ነው መዝሙር 19 ኤርሚያስ ምራፍ 2 ቁጥር 12 ያዕቆብ ብቻውን ድንጋውን አንስቶ የተጠሙትን በጎች እንዳጠጣ ጌታችንም 5500 ዘመን ሲፈጸም ሰው ሆኖ ከምዕመናን ፍዳ መርገምን በጥምቀት አጥፍቷልና ነው ከዚህም በኋላ ላባ ያዕቆብን አንተ የስጋዬ ቁራጭ የአጥንቴ የፍላጭ ነህና ከእኔ ጋር ተቀመጥ አለው ያዕቆብም አብሮት ሲኖር ከላባ ሁለት ሴቶች ልጆች ውስጥ ትንሽቱን ራሄልን ስለወደዳት ላባን ስለ ትንሿ ልጅህ ሰባት ዓመት ልገዛል እሷን ሚስት አድርገ አለው ላባም እሺ አለው ከሰባት ዓመትም በኋላ ሰርግ አድርጎ ላባ በራሄል ፋንታ ታላቋን ሊያን ሸፋፍኖ ለያዕቆብ ሰጠው እርሱም ማታ ሲጫወት አድሮ ጠዋት ቢያያት ሊያ ሆና በማግኘቱ ላባን ሰባት ዓመት የተገዛውልህ ስለ ራሄል አይደለምን ለምን እንዴት አደርገኛለህ ቢለው ላባም ታላቅ ሳለ ታናሽ አይዳርም አለው ያዕቆብም እንደገና ሌላ ሰባት ዓመት ተገዛለትና ራሄልን ሰጠው ራሄልም መካን ሆና ሳለ ሊያ ጸንሳ ሮቤልን ወለደች ዳግመኛም ስምዖንን ሌዊንና ይሁዳን ወለደች ራሄልም እርሷ ብትመክን ያዕቆብን ከገረዷ ጋራ እንዲተኛ እያደረገችው ማለትም ባላ የምትባለች ዳንና ነፍታሌምን እንዲወልድ አደረገች ሊያም ራሄል ያደረገችውን አይታ እርሷም በተራዋ ያዕቆብን ከእሷም ደግሞ ከራሄል ከገረዷከሊያ ከገረዷም እንዲተኛ አድርጋው ዘለፋ ትባላለች እንዲተኛ እያደረገችው ጋድንና አሴርን እንዲወልድ አደረገች ዳግመኛም ሊያ ከያዕቆብ ይሳኮርንና ዛብሎንን እንዲሁም ሴቷን ዲናን ወለደች ከዚህም በኋላ እግዚአብሔር ራሄልን በረዴት ጎብኝቷ ፀንሳ ዮሴፍን ወለደች ያዕቆብም ዮሴፍን ከወለደ በኋላ ወደ ርስቶ ሀገር እንዲመለስ ያሰናብተው ዘንድ ላባን ጠየቀው ላባም ደሞዝህን ንገረኝ ሲለው ያዕቆብ ዳግመኛ በጎችህን እጠብቃለሁ በጎችህን ሁሉ በፊትህ ይለፉ በጎችህም ሁሉ በፊትህ ይለፉ ከበጎችህ ጸጉራቸው ነጫጭ የሆኑትንና መልኩ አይነቱ ጅጉርጉር የሆነው ለይተ ስጠኝ ይህም ደሞዜ የሆነኝ አለው መልኩ ነጫጭ ያልሆነውና መልኩ አይነቱ ጅጉርጉር ያልሆነው ያንተ ግን ላንተ ይሁን አለው ላባም በዚህ ተስማምቶ እንዳልክ ይሁን አለው ላባም ነጩን ጅንጉርጉሩን ሁሉ መርጦ ለልጆቹ ሰጣቸውና የሶስት ቀን መንገድ ይዘው ሄዱ ያዕቆብም ተመርጠው የቀሩትን የላባን በጎች እየጠበቀ ሳለ እርጥብ የልምጭ በትር ታላቅ የሎሚ በትር ኤርሞን የሚባሉ ሦስት በትሮችን አንስቶ ሁለቱን ቅርፊታቸውን ልጦ አንዱን ዥጉርጉር አድርጎ በውሃ ገንዳ ውስጥ ጣላቸው ሁለቱም የተላጦት በትሮች ነጮ ነው ታዩ በጎቹም ውሃ ሊጠጡ በመጡ ጊዜ በትሮቹን አስመስለው ጸነሱ ይኸውም በፀሐይ ብርሃን አማካኝነት የበትሩ ጥላ ውሃው ላይ ሲያርፍ በጎቹ ያንን እያዩ ሲጠጡ ፈቃዳቸው ይነሳባቸዋል ያን ጊዜም አውራዎቹን ይለቃቸዋል ያን ጊዜም በትሮቹን አስመስለው ይፀንሳሉ ያቆብም አውራ ከለየ በኋላ ዥጉርጉር ሆኖ የተወለዱትን ለብቻቸው እየለየ ያቆማቸዋል እንጂ ከላባ በጎች ጋር አያደባልቃቸውም ነበር ዳግመኛም እንዲሁ እያደረገ አራባቸው ነገር ግን በጎቹ ከወለዱ በኋላ በትሮቹን በገንዳው ውስጥ አያኖራቸውም ነበር በመጨረሻ ምልክት ያላቸው ብርቶቹ በጎች ለያዕቆብ ሲሆን ምልክት የሌላቸው ደካሞቹ በጎች ደግሞ ለላባ ሆነዋል ያዕቆብም ይህን ያደረገው እግዚአብሔር በህልሙ አሳይቶት ነው ይኸውም ለጊዜው ይህ ቢደረግም ለኋላው ግን ምሳሌ ነው ሦስቱ በትሮች የስላሴ ምሳሌ ሲሆኑ የተላጡት ሁለቱ በትሮች የአብና የመንፈስ ቅዱስ ዥጉርጉር የሆነው አምላክና ሰው የሆነው የወልድ አምሳል ነው በጎቹ በአብና በወልድ በመንፈስ ቅዱስ የተጠመቁ የምዕመናን ምሳሌ ናቸው ውሃው የጥምቀት አውራዎቹ የመምህራን የቀሳውስት ምሳሌ ሲሆኑ በጎቹ በትሮቹን እየመሰሉ እንደተወለዱ ሁሉ ምዕመናንም በጥምቀት ምክንያት ከስላሴ ይወለዳሉ ያዕቆብ የጌታችን ላባ የዳቢሎስ ምሳሌ ነው ዳግመኛ በትር የመቤታችን ምሳሌ ስትሆን ሦስቱን በትሮች ወይም በትሮች አይተው ፍሬ ያፈሩት በጎች በሦስት ወገን ማለትም ንጽሐ ስጋን ንጽሐ ነፍስንና ንጽሐ ልቦናን አስተባብራ በያዘች በመቤታችን ቃል ኪዳን አማላጅነት የጽድቅ ፍሬን የሚያፈሩ የክርስቲያኖች ምሳሌ ናቸው ምልክት ያላቸው ብርቶቹ በጎች ለያዕቆብ ምልክት የሌላቸው ደካሞቹ በጎች ደግሞ ለላባ እንደሆኑት ሁሉ ሀብተ ወልድና ሰመ ክርስትና ያላቸውና በመቤታችን ቃል ኪዳን ያመኑ ምእመናን ሁሉ ለጌታችን ሲሆኑ ሀብተ ወልድና ስመ ክርስትና የሌላቸውና በእመቤታችን ቃል ኪዳን ያላመኑ ምእመናን ግን ለዳቢሎስ ሆነዋል በትር እመቤታችን ከነገደ እሴ ተገኝታ ጽጌ ክርስቶስን እንደምትወልድ ኢሳይያስ በትንቢት ተናግሮላታል ኢሳይያስ 11 ቁጥር 1 ያዕቆብም ከዚህ በኋላ ሀብታምና ባለጸጋ ሆነ ሚስቶቹንና ንብረቱን የሚዞ ወደ አባቱ ርስት ወደ መድረከነአን ጉዞ ጀመረ ላባም ተከትሎት ሄዶ በገለአድ ተራራ ሳለ ለክፋት ቢፈልገውም እግዚአብሔር ለላባ በራእይ ተገልጦለት በባሪ ላይ አንዳች ክፉ እንዳታደርግ ብሎ ከለከለው ላባም ከያዕቆብ ጋር ተስማምቶ ዳግመኛ ላይጣላ ተማምሎ ተመለሰ ያዕቆብም ወንድሙን በመፍራት ለኤሳው ቁጥራቸው ብዙ የሆኑ እንስሳትን እጅ መንሻ በመላክ እንዲታረቀው መልክተኛ ላከ በመንገድም ሳለ የያቦቅን ወንዝ እንደተሻገረና ብቻውን በቀረ ጊዜ እስኪነጋ ድረስ አንድ ሰው እርሱም በአምሳለ ብእሲ በሰው አምሳል ታይቶት ጌታችን ያዕቆብን ሲታገለው አደረ ያምሰው ሰው ሲነጋ ጎ ቀዷልና ልቀቀ የሚለው ያዕቆብ ግን ካልመረከኝ አንድም ስም ካላወጣልኝ አለቅህም አለው እርሱም ስም ማን አለው ያዕቆብ ነኝ ሲለው ከእንግዲህ ስምህ እስራኤል ይባል ካለው በኋላ ባረከው ያዕቆብም እግዚአብሔርን ፊት ለፊት አየሁት ሲል ቦታውን ራእየ እግዚአብሔር ብሎ ሰየመው መታገሉ ስለምን ነው ቢሉ በረዴት እቀርበሃለው አልለይህም ሲል ነው ያዕቆብ ጌታን ይዞ መጣሉ እኔን ከያስክ ጠላትን ትጥላለ ሲል በውስጥ ሆኖ ጌታ ያዕቆብን ማስጨነቁ እኔን ብትጥል እኔም አንተን አስጨንቃለሁ ሲል ነው ፍጻሜው ግን መታገል ደረት ለደረት ገጥሞ እንደሆነ ሁሉ ከስጋ ስጋ ከነፍስህ ነፍስ ነስቼ አካልህን አካል ባህሪህን ባህሪ አድርጌ አድንሃለሁ ብሎ በአብራኩ ካለች ከመቤታችን የመወለዱን ምስጢር ሲገልጥለት ነው ይህን የተረዳው የ12 ነገድ እስራኤል አባት የሆነው ያዕቆብም በመጨረሻው ዘመን ልጆቹን ሰብስቦ በኋለኛው ዘመን የሚሆኑትንና የሚያገኛቸውን ነግሮ ባርኳቸዋል በተለይም የጌታችንን መወለድ ሲናገር በትረ መንግስት ከይሁዳ አይጠፋም የገዥም ዘንግ ከእግሮቹ መካከል ገዥ እስኪ መጣ ድረስ የአሕዛብ መታዘዝም ለእርሱ ይሆናል እያለ ጌታችንን በአንበሳ ደቦል እየመሰለ ሰፊ ትንቢት ተናግሯል ኦሪዘ ፍጥረት ምራፍ 49 ቁጥር 10 ይኸውም ያዕቆብ በትንቢት እንደተናገረው ጌታችን ከነገደ ይሁዳ ከተወለደች ከመቤታችን ተወልዶ ዲያብሎስን ድል ነስቶታል ይህንንም ቅዱስ ዮሐንስ በራዩ ገልጦታል በራይ ምራፍ አምስት ቁጥር አምስት ላይ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል ተብሎ እንደተጻፈ እንዲሁም በቀደሙት መጽሐፍት ላይ ኮከብ ከያዕቆብ ይወጣል ለርስቱ እኛን መረጠን የወደደውን የያዕቆብን ውበት እየተባለም ትንቢቱ ተነግሮታል ዘሁልቁ ምዕራፍ 24 17 መዝሙር ቁጥር እንደፈራው ወንድሙ ኤሳው በክፉ ሳይሆን አርባ ሰዎችን አስከትሎ መጥቶ በበጎ ተቀበለው ተቃቅፈውም እየተላቀሱ ተሳሳሙ ያዕቆብም በምድረ በዳ አቅራቢያ ባለች አብርሃም ይቀመጥባት ከነበረች አገር ከአባቱ ከይስቅ ዘንድ ደረሰ ይህችውም በከነአን ያለችው ኬብሮናት አባቱ ይስቅ አብርሃም ይቀመጥባት በነበረችው የወይራ ዛፍ ስር ተቀምጦ አገኘው ከዚህም በኋላ ይስቅ አርጅቶ ዘመኑን ጨርሶ ሞተ ከኤሞር ልጆች በገዛውና እናቱ ሳራ በተቀበረችበት በአብርሃም መቃብር ልጆቹ ኤሳውና ያዕቆብ አልቅሰው ቀበሩት ያዕቆብም አባቱ ይሳቅ ይኖርባት በነበረች አገር ኖረ የያዕቆብም ልጆች 12 ሲሆኑ እርሱም ከትልቁ ጀምሮ በቅደም ተከተላቸው የሊያ ልጆች ሮቤልና ስምዖን ሌዊ ይሁዳ ይሳኮር ዛብሎን የራሄልም ልጆች ዮሴፍና ብንያም የራሄል ገረድ የባላ ልጆች ዳንና ንፍታሌም የሊያ ገረድ የዘለፋ ልጆች ጋድና አሴር ናቸው የያዕቆብን ጥር ታሪክና የረፍቱን ነገር ከልጁ ከዮሴፍ ታሪክ ጋር ስለሚገናኝ ይህንኑ ደግሞ ወደፊት ከዮሴፍ ታሪክ ስናነሳ የምናየው ይሆናል የነሐሴ ወር ሳር እንዲሁም ኦሪዘ ፍጥረት አንድምታ ትርጓሜ ነው እንግዲህ ይህንን አሁን የተከታተል ነውን የያዕቆብን ታሪክ ከብዙ በጥቂቱ ለማየት የወደድ ነው እንግዲህ በየአመቱ ነሀሴ 28 ን ስናከብር አብርሃም ይስቅ ያዕቆብ እንላለን እና እነዚህን ሶስት ደጋጎች አባቶቻችንን ዋኖቻችንን ማሰብ ስለሚገባል በማለት ነው እንግዲህ ይህን መራግብሮ ወደ እናንተ ያደረስ ነው እግዚአብሔር አምላካችን አሁንም የእነዚህ አባቶቻችን በረከታቸው ይደርብን ስለ እነዚህ አባቶቻችን ስለ ቀደሙቱ እግዚአብሔር አምላካችንን ጠርተው ተማጽነው ዋጋ ስላገኙና ጸሎት ልመናቸው መንበሩ ፊት ደርሶ ምረትና ይቅርታን ከሚያመጣው እግዚአብሔር አምላካችን ከመረጣቸው ካከበራቸው ካጸደቃቸው ልመና ጸሎታቸው አምላካቸው ፊት በለሟልነታቸው ከተሰማላቸው ከነዚህ ቅዱሳን ፍቅር እንዳይለየንና ይህም ደግሞ ለእኛ ብቻ አይደለ ለህዝባችን ለሀገራችንም እንዲሁ አምላካችን ስለነዚህ ሁሉ ብሎ እንምረት እኒቅርታን የምናገኝበት እንዲያደረግልን ፈቃዱ ይሁንልን ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር ማህደረ ተዋህዶን እንግዲህ የምታደምጡ ለሚያደምጡ ሁሉ መራ ግብሩን ማዳረስ ትችላላችሁ እናንተም በየቀኑ የሚወጡትን መራ ግብሮች እንዲሁን ሊደርሳችሁ ሰብስክራይብ በማድረግ ወይም ደግሞ የደወል ምልክቷን በመጫን መከታተል የምትችሉ መሆኑን ከወዲሁ ለመጠቆም እንወዳለን በቀጣዩ በሌላ መራ ግብር እንመለሳለን ያእቆብ ከቢር ሳቢ ወደ ካራ ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደ ደረሰ ከእራሱም በታች ድንጋይ እንተራሰ ህልምን አለመ ታላቁን ራእይ መሰላል ተተክሎ ከም ድር ከሰማይ ሲወጡ ሲወርዱ መላእክት በርሷ ላይ እግዚአብሔርም ቆሞ ከላይ ከጫፏ ላይ ያዕቆብ ከቤርሳቤ ሳቢ ወደ ካራ ሲሄድ የለውም ነበረ አማካሪ ዘመድ ፀሀይ ጠልቃ ነበር ከዚያ እንደ ደረሰ ከእራሱም በታች ድንጋይተ እንተራሰ ያባቶች አምላክ እኔ እግዚአብሔር ነኝ ይህን ምድር ለርስት እሰጥሃለሁኝ ዘርህ እንዳሸዋ በምድር ይበዛል ባራቱ ማእዘን ህዝብህም ይዘራ ያእቆብ ያዕቆብ ከቤርሳቤ ወደ ካራሲሄድ የለውም ነበረ አማካሪ ዘመድ ፀሀይ ጠልቃ ነበር ከዚያ እንደ ከእራሱም በታች ድንጋይ ተንተራሰ አበው በምሳሌ እንደተናገሩ ሰሩት ከም ከሰማይ አምላክ የዘረጋት በላያ ተቀምጦ በግልጽ የታየባት የያእቆብ ራእይ እመቤታችናት ያእቆብ ከቢርሳቤ ወደ ካራንስ ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ እንደ ከእራሱም በታች ድንጋይ ተንተራሰ ሰማይና ምድር የሚታረቁባት ወልደ የተወለደባት መላእክት ከሰማይ ላይ ባንድ የዘምሩባት ታላቋ መሰላል እመቤታችናት ያእቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ ፀሐይ ጠልቃ ነበር ከዚያ ደረሰ ከእራሱም በታች ድንጋይ እንተራሰ ፀሐይ ጠልቃ ነበር ከዚያ ደረሰ ። ከራሱም በታች ድንጋይ ተንተራሰ አምላክ አብርሃም አምላከ ይስቅ አምላከ ያዕቆብ በቸርነቱ እንዲለመንን ፈቃዱ ይሁንልን ይቆየን በቀጣዩ በማህደረ ተዋህዶ በሌሎች ጉዳዮች ተመልሰን እንደ ፈቃድ እንመጣለን እግዚአብሔር አምላካችን አሁንም የሚያስተምረንን ያስተማረንንም በልባችን ጽላጽፎ ለፍሬ ለበረከት ያደርግልን ይቆየን